ኢትዮጵያ ከውጭ ከመታስገባቸው የልብስ ምርቶች ውስጥ የቻይና ድርሻ 90% አካባቢ እንደሚሆን የንግድ ሚኒስቴር መረጃ ያሳያል። በባለፈው በጀት አመት ብቻ ኢትዮጵያ ከቻይና ወደ 157.2 ሚሊዮን ዶላር የሚያወጡ ልብሶችን ያስገባች ሲሆን ከቱርክ ወደ 5.8 ሚሊዮን ዶላር እንዲሁም ደግሞ ከህንድ ወደ 2.5 ሚሊዮን ከፓኪስታን ደግሞ 2.4 ሚሊዮን ዶላር የሚያወጡ አልባሳትን አስገብታለች። ከቁጥሩ ማየት እንደምንችለው የቻይና ድርሻ በጣም ከፍተኛ መሆኑና ይህም ከተቋረጠ ገበያ ላይ ሊያመጣ የሚችለው ተጽዕኖ ቀላል አለመሆኑና ባለፉት 3 ሳምንታት ታዲያ የታየው ለውጥ የዚህ መገለጫ ተደርጎ ሊወሰድ ይችላል። ከቻይና የሚገባው የአልባሳቶች ምርት በመቀነሱ የልብስና ጫማ ዋጋ ላይ ከፍተኛ የሆነ ጭማሪ የታየ መምጣቱን ማወቅ እንችላለን። ያ ስለሆነ ገበያውም እስከዚህም ነው። ያው አሁን በፊት የምንገዛበት ዋጋ የሚሸጥበትን ዋጋ አሁን እየገዛንበት ስላለ እስከዚህም ነው ያዋጋው። ለምሳሌ እነዚህ ጫማዎች ላይ አሁን 400 500 ብር ድረስ ጭማሪ አላቸው ሲገዙ ማለት ነው፣ የሚሸጥበት ሳይሆን የምንገዛበት። ስለዚህ ያው ጭማሪ ካለው የምንሸጥበትም ያው በዛው ልክ ጭማሪ ይኖራል ማለት ነው። ልብሶቹም ላይ ሱሪዎቹም ላይ ብትሄድ ሁሉም ላይ ብትሄድ እንደዚህ ተመሳሳይ የገበያ ሁኔታ ነው ያለው። አሁን ለምሳሌ ቦርሳ በፊት ጥሩ ቦርሳ ኳሊቲ ቦርሳ የምትላቸው እስከ 850 እስከ 9 ምናምን ነበረ። አሁን ግን ስታመጣው ራሱ ከሺ ቤት በላይ ነው የሚመጣው። ዋጋው ነው በጣም ጨምሯል። አሁን ልብስ ላይ ምናምን ቢያንስ በአንድ ጫማ እስከ 300 ብር 400 ብር ጭማሪ ሁላ አለ። ሱሪ ላይ ብታይ ራሱ ከ200 ብር እስከ 250 ብር ጭማሪ። የሴት ልብስ ነው የምሰራው እና ቀሚስ ላይ እስከ 150 ብር ምናምን ጨምሯል። ሱሪ እስከ 80 ብር 100 ብር ያክል ጨምሯል። አይነት አላቸው እንደ አይነቱ ብዙ ነው የጨመረውና ሂል ጫማዎች ላይም እንደዛው ነው። ቦዲ አላባሽ ላይ ወደ እስከ 80 ብር 100 ብር ያክል ጨምሯል። በአልባሳት ላይ የታየው ጭማሪ ከአቅርቦት ጋር የተያያዘ መሆኑ ግልጽ ቢሆንም የአቅርቦት ሰንሰለቱ እየሰፋ መምጣቱም ትልቅ ሚና ተጫውቷል። ያው ሲመጣ በሽታው ስላለ ነው እኛ እንደዛ ብለን ነው የምናስበው። ቻይና መሄድ አንችልም፣ ኤደን ማምጣት አንችልም። ኦርደር ነው የምናደርገው ዱባይ ነው አሁን የተጀመረው መሄድ። ዱባይ ነው ሄደ የምታመጣው፣ አርኪ አይደለም እዛ የምታመጣው እቃ የቻይና እቃ ነው። ቻይና ደግሞ መሄድ አችልም። የሚያስረክቡም ሰዎች ጨምረው ያስረክቡሃል። የእቃው እጥረት አለ ይባላል። እሱም ስለሆነ እኛም ስንገዛ ጨምረን እየገዛን ነው። ያው ስንሸጥም ደግሞ እንደሚታወቀው ጨምረን እየሸጥን አብዛኛው ነጋዴ ያው መንገድም ስለሌለ ይሆናል። አብዛኛው ነጋዴ ደግሞ እየሄደ አይደለም፣ በደላላ ምናምን ነው እቃ የሚላከው።